ብፁዕ አቡነ ፊሊጶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ዩኒቨርሲቲና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የሕፃናትና ቤተሰብ ድርጅት እንዲሁም የምግባረ ሰናይ ሆስፒታል ቦርድ ሰብሳቢ ብፁዕ አቡነ በርናባስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የተከበሩ አባታችን ዶክተር አባይለ ገብርኤል የቅድስት ሥላሴ ዩኒቨርሲቲ የትምህርት የአካዳሚክ ምክትል ዲን የተከበራችሁ ከቅድስት ሥላሴ ዩኒቨርሲቲ የመጣችሁ መምህራን የማህበረ ቅዱሳን ሰብሳቢ ክቡራንና ክቡራት ሁላችሁም እንኳን አደረሳችሁ ላለሁኝ በእውነት መጀመሪያ ደስ ያለኝ ነገር ልናገር ወደ ዋናው ንግግር ከመሄዴ ወንድሜ ዶክተር እንዳለ ጌታ አልተገናኘንም አልተነጋገርንም ፎቶውን ራሱ ለዚህ ምርሃ ግብር መለጠፉን ያየሁት ዛሬ ነው ግን ቃል በቃል ያሰብኩት ነገር ተናገረ ከዚያ በኋላ ይሄን አሁን ምን ያስፈልጋል እንደው ብዬ በጠበጠብኝ ያሰብኩትን ይስል አጋጣሚ ያው መቼ መስቀል መሳለም ጥሩ ነው ያባቶች ወራኬ አሁን ሰሳለም ትንሽ ተስተካከለልኝ ስለዚህ ያው ይቅርታን የተመለከተ ነገር የተናገረው ነገር ቃል በቃል በጣም በስገራሚ ሁኔታ እንደው ደራሲ ሆኖ ወደ ጀዚኛው ድንበር ገብቶ በጣም ጥሩ ንግግር ስለተናገረልን ወነት እግዚአብሔር ይባርክልን ነው ቃለ ህይወትን ያሰማልን እላለሁ ወደ ዘመን ሽግግር እንዲሁ ለመሄድ እንዳስችለኝ አንድ ታጠር ያለች ታሪክ ልናገር የዛሬ 500 ዓመት የተከሰተ ነው ማለት ዘመን ሲሽ መሸጋገርንና ይቅርታን መሸጋገርንና የሐሳብ ወይም ያስተሳሰብ ለውጥን ብዙ ጊዜ ስለሚገልጽልኝ የተለያዩ ቦታዎች እንደ ምሳሌ ያነሳዋለሁ ወቅቱ 1499 አልቆ 1500 ገብቷል 16ኛው ክፍለ ዘመን ሊገባ ነው ማለት ነው 1500 የሚባለው ወቅት ነው ይሄ ወቅት በቤተ ክርስቲያናችን የዘመን ቁጥር 8ኛው ሺ የገባበት ወቅት ነው 7ኛው ሺ 1500 ላይ አለቀ 1501 ወይም ደግሞ 1501 ላይ 8ኛው ሺ ይገባል በዘመኑ የነበሩት ንጉስ አጼ ናኦድ ይባላሉ ያው እንግዲህ የቤተ ክርስቲያን ካህናት ለናኦድ ገብርኪ ያሉ የሚሉት የተያያዘው ታሪክ ነው ከሳቸው ይሄ ዘመን ሳይገባ መቤታችንን እባክሽ ወደ 8ኛው ሺ ሳይገባኝ ወደ ሰማይ ሰብስብኝ ይያሉ ይጸልዩ ነበር እና 5501 ሳይገባ እሳቸው ያው ያረፉት ነሐሴ 7 የመቤታችን የጽንሰት ዓለት ወለቃ ወንዝን ሲሻገሩ ነው ደራሽ ወንዝ መጥቶ ያረፉት ዘመኑ ሳይገባ ያው ስለታቸው ደርሶ ማለት ነው ይሄን ታሪክ የጻፈው የወግዲ ጊዮርጊስ ስንክሳር ህዳግ ለዚህ ምስክር እንዲሆን እቺ አጭር ታሪክ ጽፏል ሰኔ ወር ላይ ግንቦት ለሰኔ መሸጋገሪያ ላይ አንድ ሰው ክረምቱን መሬት ለማረስ እርሻ ገዝቷል እርሻውን ገዝቶ ማረስ ሲጀምር እርሻው ውስጥ ወርቅ አገኘ በጣም በትልቅ ቁርበት ወይም ደግሞ ቅምጫና ወይም ተለያየ ስም አለው እንግዲህ የታሰረ ወርቅ እርሻው ውስጥ አገኘ ይሄ ሰውዬ ወርቁን ወስዶ መሬቱን ለሸጠለት ሰው እኔ መሬት ነው እንጂ የገዛሁት የመሬት ውስጥ ያለውን ወርቅ እንዳለው አላውቅም ስለዚህ መሬትህን ከሚገባው ዋጋ በታች ስለሆነ የሸጥክልኝ ወርቅ ያለው መሬትህን ወርቁን ውሰድ መሬቱን አርሳለሁ ብሎ መለሰለት ስምንተኛው ሻል ገባ ሰኔ ላይ ነው ከዛው ሁላ ያንኛው ሰውዬ ደግሞ እንዴ ምን ማለቱ ነው
مريتين كشتكن مريت وسط ورك يجين دنجاي يجين عمد يجين ويم ليلة نجار يجين أي ملكة تاني مش هيتشوالو شي تشوالو إزاي وسط يمي يجين ونجار بامولو يزي يجاجونو بلو بمي كتلو كان أي ملكة تاني هي يراس وركنو مريتون ست شت معنو ست غزا عبره غستهوال እዚህ መሬት ውስጥ የምታገኘው ሀብት በሙሉ ያንተ ነው የኔ አይደለም እኔ ሸጫለሁ ስለዚህ አንተ ነው ብሎ በሚቀጥለው ቀን ያንን ወርቅ መለሰ በዚህ ክርክር ተጣሉ ሰዎች ያንተ ነው የኔ ነው በሚል ስለዚህ ወዴት ይዘው ሄዱ ያንን ወርቅ ወደ አጼናኦድ ወደ ንጉሱ ወሰዱ ንጉሱ ደግሞ ይሄን ሁኔታ ሲያዩ በጣም ተደነቁና እኔ ነግሬሻለሁ መቤቴ ይሄ ዘመን ሳይልፍ ውሰጂኝ ብዬሻለሁ علونا يعني نورك لبعلم ولا شو متفلق بتوتا كبروا هلاطو ما الفلقوتن بلاو لبيت من قست بعلم ول لسوس تاني ياسو يعني نورك عندي كبرار الرجوت زمانو لك كندا هنو باعمي سدست هنا زمان يوحنا نسمي كتل بس لنا بر باعمي سدست لمس كرم عند سوس تسويج زيت وكبر ورك لا يدرسو شاد جيجنا بعلم ول عزينا ورنا هسيار فول ከዚህ ጣጣ ነፃ ናቸው መስከረም ነው ይሄ ሆኖ 1501 ማለት ነው የዘመን ቁጥር አዲስ ዓመት ስንል ዑደት ነው ልክ አሁን በሳይንሱ ፀሐይ በመድር ላይ ዞራ አንድ ዓመት ጨርሳ እንደገና ሌላ የምትጀምርበት ነው አዲስ ዓመት የምንለው የድሮ ሳቤ ደግሞ ማን ነው መሬት ዞራ ነው የምንለው አሁን የድሮ ሳቤ ደግሞ ፀሐይ መሬቱን ዞራ ዑደተ ፀሐይ አልቆ 3365 ቀን ከነ ትናንሾቹ ደቂቃዎችና ቅድም ብዙ አባታችን ያሉት ከነሱ ጋር ተጠናቆ አዲስ ዑደት የሚጀመርበት ነው ያንኛው ዑደት አልቆ አዲስ ዑደት የሚጀመርበት ነው ለዚህ ነው አውደ ዓመት የምንለው በፀሐይም ይሁን አውደ ወር በጨረቃ የምንለው ስለዚህ አዲስ ዓመት መግቢያ ላይ እነዚህ ሶስት ሰዎች እዚያ ወርቅ ላይ ተገናኙ ወዲያውኑ ሲገናኙ ማንን ያሰቡት መሰላችሁ አጼናኦድን ያሰቡት እኛ አባት ለካ ትክክል ነበሩ ያ ንጉስ ዘመኑ ሲቀየር ዘመኑ መቀየሩ አይቀርም አስተሳሰባቸው ተቀይሮ ያ ደግነት አልፎ ሁሉም ያንን ወርቅ ፈለጉት በዚያ ሌሊት እንዴ ምን የሞኝ ነው የገዛሁት መሬት ላይ ወርቅ ሳገኝ ወስጄ ለባለቤት ምሰጥ ብሎ አሰባ ያ የገዛው ሰውዬ የሸጠው ሰውዬ ደግሞ ምን የሞኝ ነው ሞኝ ሰው ወርቅ አምጥቶ ሲሰጠኝ እንብይምል ብሎ አሰባ ያ ባለሟል ደግሞ ምን የሞኝ ነው ሁለት ሞኞች ወርቅ አምጥቶ ሲሰጡኝ ዝምብዬ የምቀብር ብለው ሶስቱም ያን ነገር ፈለጉ ዘመን ልክ እንደዚህ ነው ደግነቱን እየተወ ክፋቱን የማያዝ ሂደት ነው ወይስ ክፋቱን እየተወ ደግነቱን የማያዝ ሂደት ብለው በዚያው ዘመን ሶስቱም ቃል ኪዳን አድርገው አንዲት ቤተክርስቲያን ሰርተው ለናኦድ ገብረኪም ትለውን ድርሰት ደርሰው ዘመኑን ስምንተኛውን ሺን ተቀበሉ ያ እንግዲህ የዚያ ስምንተኛ ሺ ሰዎች ነን እና እንዲህ አይነቱ ነገር ቢፈራረቅ ብዙ እንዳይገርመን ማለት ነው እኔ ልናገር የፈለኩት ባጭሩ ቀደም ብዙ አባታችን ያነሱትን የንስሐ ጉዳይ እንደማስፈጸም እሺ ስለ ንስሐ የተናገሩትን ማስፈጸሚያውን እንደማለት ነው ሙሉን ትምህርት ብዙ አባታችን በጣም አስደናቂ ሁኔታ ስለነገሩን ያንን እንዴት ነው እኛ ምናስፈጸመው የሚለውን እንግዲህ ልክ እንደ ተማሪ የተማሪነት ድርሻዬ ነው በቤተክርስቲያን ትልቁ አዋጇ በዘመንም ሆኑ በማንኛውም ወቅት ትልቁ ድርሻዋ የንስሐ አዋጅ ነው ትልቁ ጥሪዋ ከደወሏ ጀምሮ ቤተክርስቲያን ንስሐን በመናገር ነው ሐዋርያዊ ተልእኮዋን መንፈሳዊ ተልእኮዋን የምትፈጽመው ንስሐ ነው ትልቁ መሳሪያ ወንድማችንም ሲናገር በውስጡ በይቅርታ ውስጥ የምናየውን ነገር ንስሐን ነው በይቅርታ ውስጥ የምናየው ትልቁ አንኳር ነጥብ ንስሐ ነው። የቤተ ክርስቲያን ትምህርት ከንስሐንና መሻገርን በምን መልኩ ነው የሚያድገናኘው? ያለ ንስሐ መሻገር ይቻላል ወይ? ንስሐና ሽግግርን ወይም የዘመን መሻገርን ምንድን ነው የሚያገናኛቸው? በጣም አስደናቂ ሁኔታ ስለሆነ መቼም እግዚአብሔር መንፈስ ቅዱስ ያለበትን ሐሳብ የምታዩት በነገሮቹ መተሳሰር ነው። አባታችን አንዲት ምሳሌን ተናገሩ። አንድ ሰው ከነበረበት ዘመን ወይም ካለበት ቦታ ካልተንቀሳቀሰ አልሄደም አልተንቀሳቀሰ ምን ያሉን በጣም ስለገረመኝ ነው ንስሐና ሽግግር ያዝ ነው ንስሐ ማለት ምን ማለት ነው
نسحان سنترجمه بوسط وطعم بزونا جرنا له عنده تلقو نجرجن نسحه مالت شكمنا ما حطيات مالت شكمنا نسحه مالت شكم مورد مالتنا نسحه كوش عشان ما تقف مالتنا نسحه بدلن كفاتن عرقفو ودليلا ود عديس مان النت مهيد مالتنا شق جرنا نسحه ميجناني هتشون نجر سو بوسطو ياللون ما نهتشون نجر سعر رقف عديس مان النت اللي نروح يشيل يا إمي إمي فسام بات مستيرناو نسحان كذي هنصار بتلاقي يا من قرسي تاروت نسحها مالت ساساتنا وزم بقت تاترجمو جن مملسنا وده لب مملسنا شك من معوردنا نسخ مهون وين متات أبنا متارة منا مستكاكلنا جدلتن مملاتنا ياتوتن ملسو ما جنيت ما بدهن النتي ياتوتن نجر بكفات سياتوت دهنا يهون النجر بنسحان وتملسنا ما جنيت من نشلو ياتانا النجر ما جنيت مالت يبلت أكبر ما جنيت مالتنا نسحها مالت كنبرن ماننت يتلاش نسها جبتو سوسي سيبرتا درو كنبرو يتشعل ليلا كبر ما جينيتنا عدام نسها سيجابا مجمر اكزابيرم زنبلو دمسوني سماوي نبرون نسها بمقباتو باكار ما يتشعل لكن دزيان وابا جورجي سميالوت عدام انكوان تساساتك انكوان تساستا نسها يجابا يان بما يدرق بدمس من سماونا ملاك بايناتشن اندنا يوادر ركن بلو يان املاك سيقاو اللبسو انديادنو مكنياتو نوتال لازي يان نسها كليلة مشغاغر يلم سو نورم مال نورم زمن مهدو اي كارم نورن مال نورم زمن ودتو مكتلو اي كارم بزمن غزو استغن سووچ بميالفو بتيوت است يسنا لبونا ميهون يا امرو ميهون يا اكالم ميهون يا منفساو ميهون ودقتنا منسات ينوراچوال بزي ودت است تلقو گداي لمشغاغر كفلگن يقومنبت بوتانا راساچن مايت ياسفلگال راسن مفتش راسن ممرمر ياسفلگال በቤተ ክርስቲያን ንስሐ የሚያስፈልገው ራሱ ለመረመረ ሰው ብቻ ነው ራሱ የማይመረመር ሰው ያለበትንም አያውቅም ልክይሁን ልካይሁንም አያውቅም ራሱን የማይመረመር ሰው በመጻበቅ ብሳት መጻሕፍት ውስጥ አንድ ሲያሜ ተሰጥቶታል ሂፖክራት ወይም ግብዝ ይባላል ግብዝ ሰው ራሱን የማይ ሁሉ ጊዜ ትክክል ነኝ ብሎ የሚያምን አልተሳሳት ተሳስቶም አልተሳሳትኩም የሚል ወድቆም እንደወደቀ የማይቆጠር አለው ብሎ የሚያስብ አጥቶም እንዳጣ የማይቆጠር ያ ነው ግብዝ ማለት ይሄን በተለያየ መንገድ የተለሰነ መቃብር እስከ ማለት ድረስ ተናግሯቸዋል ይሄን ባህሪያቸው ያንን የማይመረምር ሰው ንስሐ መግባት የማይችልም ንስሐ የማያስፈልገው ንስሐ የማያስፈልገው ራሱን ያልመረመረ ሰው ደግሞ ድህነትም የለው መሻገርም አይችልም ንስሐ ካልገባ ይታረም ንስሐ ካልገባ ሸክሙ አይወርድም ንስሐ ካልገባ ካልተጸጸተ ቀጣዩን የእድሜ ወይም የህይወት ክፍል ማየት አይችልም ይሄንን ደግሞ በጣም አጥብቀው ንስሐን ሲፈቱ አባቶቻችን ትልቁ የንስሐ ትርጉም በጣም አስደናቂው የንስሐ ትርጉም ንስሐ ሰትረስዮ ለዘማ ከመድንግል ለዛአበሰ ከመዘያበሰ ትልቁ ትርጉም የበደለውን እንዳልበደለ ታደርጋለች ዘማዊውን አስውት የዘማዊ ከጥራ ተቃራኒው ማለት ነው ድንግል ታደርጋለች እንደ ድንግል ታደርጋለች ይሄን እድል ያጣል ሰው ንስሐ ማይገባ ከሆነ ከነሸክሙ እቆመበት ነው ያለው አልተሻገረም ዘመኑ አልፎል ሰው ይወግን እቆመበት ነው ያለው ከነሸክሙ ከነእድፉ ቀደም ወንድማችንል ከነስር ቤቱ ነው ያለው እዚያው የቆመበት ቦታ ላይ ነው ያለው እና ይሄንን በጣም አስፈላጊነቱን ሲናገር አባ ጊዮርጊስ በተለመደው የቤተክርስቲያናችን የጸሎት ስርዓት በሰዓታት ውስጥ ለጻድቃን አኮ ስርዓተ ንስሐ ዘኮነ ዳይሙ ለሃጣን ለከማናል ንስሐ የሚያስፈልገው ጻድቅ ለሆነ ወይም ኃጢያት ለማይሰራው ሰው አይደለም ኃጢያት ለምንሰራው በየቀኑ ባንደበታችንም በህሊናችንም በአካላችንም በአይምሮአችንም በልቦናችንም በመንፈሳችንም ለምንሳሳተው ለኛ ነው ያ ግን ሁሉ ጊዜ ያስፈልገናል በለት ማሰብን ያስፈልጋል እንግዲህ ስለ ንስሐ በጣም ረቂቅና ብዙ ትምርቶችን መናገር ያው ቀኑን ሙሉ ሊሞላው ይችላል ዘመንም ላይ በቃን ይችላል ዛሬ ከሽግግር ጋር ያገናኘውን ዋናውን ነገር በንስሐ ዋልታዎች ውስጥ ሁለት መሰረታዊ ትምርቶች አሏት ቤተክርስቲያን የግል ንስሐ እያንዳንዳችን በሰራ ነው ስራ ከአበ ነፍስ ከነፍስ አባት ወይም ከመምህር ንስሐ የንስሐ መምህር ከመንላቸው አባቶች ጋር በድብቅ ሄደን የምናደርገው የንስሐ ስርዓት ነው ይሄ የግል ንስሐ የምንለው ስለዚህ ነገር ብዙ አንል ምክንያት በጣም ጥሩ ነገር ቀደም ወንድማችን ተናግሯል የበደለው ሌላ ንስሐ ምን ጠይቀው ሌላ አይነት ነገር ሆኖ ማለት ነው ሁለተኛው ንስሐ ግን ለዛሬ በጣም መሰረታዊ ሆነውና በግብር ብዙ ጊዜ የምንሰራው ግን በአጠቃላይ በማህበረሰብ ውስጥ የተው ነው ያደባባይ ንስሐ ነው ወይም በጉባኤ በማህበር ፊት የምንናገረው ንስሐ ነው
እሷን ነው አጠራ አድርጌ ለመናገር ለዚህ እንዲረዳኝ እቺን ጥቅስ አነባለሁኝ ከማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 17 ነው ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው ወንጌል ነው የጌታችን ትምህርት ነው ክብር ይግባውና ቢሰማህ ወንድምህን ገንዘብ አርገው ወንድምህን ገንዘብ አርገው ማለት በቃ የራስህ አድርገው ያው ገንዘብ አርገው ምን እንደሆነ ያው የምታውቁት ነው ባይሰማህ ግን አተተው አይደለም ባይሰማህ አሁንም ሁለት ወይም ሶስት ምስክር አፍ ነገር ይጸናልና ዳግመኛ አንድ ወይም ሁለት ካንተ ጋራ ውሰድ እርሱ ሄደ አሁንም ሰው ባለበት ንገረው በድለኛል በለው አይገርምም እንግዲህ እኔ በትንሹ ጽፌ ነው የመጣሁት ቀደም ግን ወንድም ዶክተር ለይቶ እንደተናገረው እቺን ውቃል ማለት ነው ሄደ ንገረው ሁለት ሰው ባለበት ሶስት ሰው ባለበት ምስክር ባለበት ባይሰማ ለቤተ ክርስቲያን ንገራት አሁንም ዝም አትበል ለቤተ ክርስቲያን ንገራት ለቤተ ክርስቲያን ንገራት ማለት ምን ማለት መሰላችሁ ሄዳችሁ ለህንፃው ንገረው ማለት አይደለም ቤተ ክርስቲያን ማለት ጉባኤ ምእመናን ናት ምእመናን ባሉበት በጉባኤ ሄደ ንገረው በደሉንም ተናገር ያስቀየመን አስቀይሞኛል እባካችሁ ጸልዩልኝ በል ይሄንን ቤተ ክርስቲያንን ካልሰማ እንግዲህ ሶስት ደረጃ ሄዳል ለብቻው ነግራዋል በሰው ፊት በጓደኛ በወዳጅ በቤተሰብ በዘመድ ባዝማድ ፊት ነግራዋል ያንን ባይሰማ ሁሉ ሰው አንድ አካል በሆነባት በቅድስት ቤተ ክርስቲያን በክርስቶስ አካል ፊት ሄደ ንገረው ተናገር ያንን ባይሰማ እንደ አረመኔ እንደ ቀራጭ ይሁን አንተ ዳይለብህም ከራስ ይውጣ ከራስ አውጣ ግን ማየት ያለብን ሂደቱን ተመልከቱ ስንት ያህል ሂደት መሄድ እንዳለብን ምን ያህል ሂደት መሄድ እንዳ ስለ ይቅርታ ቅዱስ ጴጥሮስ ጌታን ስንት ጊዜ ይቅር ልበላለው ስንት ጊዜ ይቅር ብልሻላል 70 ጊዜ 7 አለ እንግዲህ አስቡት ምን ማለት እንደሆነ 70 ጊዜ 7 ያን ሁሉ ማድረግ እስከ መጨረሻው መሄድ እንዳለብን ለንስሐ ምን ያህል መሄድ እንዳለብን ማወቅ አለብን በብሉይ ኪዳን በዘመነ መሳፍንት በጣም ከመታገኙ በተለይ ከምዕራፍ 2 እስከ ምዕራፍ 6 ድረስ በተከታታይ መታዩ 7ንም በጨምሮ እስራኤል እንደ ህዝብ እግዚአብሔርን ይበደላሉ እንደ ህዝብ በአደባባይ እግዚአብሔርን በደሉ እስራኤላውያንም በእግዚአብሔር ፊት እግዚአብሔርን የሚያስቀይም ክፉ ስራን ሰሩ ይላል ከምዕራፍ 3 ጀምሮ አራቱንም ምዕራፎች ብትሄዱ ማለት ነው ከዛ እግዚአብሔር ያን ክፉ ነገር በመስራታቸው እንደ ህዝብ የበደሉት በደል ስለሆነ በጋራ የበደሉት በደል ስለሆነ አሳልፎ በጋራ ወይ ለምድያም ወይ ለኤዶም ወይ ለከነአን ወይ ለፍልስጤም አሳልፎ ይሰጣቸዋል በዚያ ውስጥ 40 ዓመት 20 ዓመት ይጨቆናሉ ከዚያ በኋላ በአንድነት ሆነው እንደገና ንስሐ ይገባሉ በአንድ ላይ ሆነው ወደ እግዚአብሔር ጮሁ ይለናል መጽሐፈ መሳፍንት እግዚአብሔርም ሰማቸው ከዚያ በኋላ ሳሙኤል ማን መሳፍንት ከመሳፍንት አንዱ የሚሆነውን ጌዲዮንን አስነሳላቸው ወይም ሳምሶንን አስነሳላቸው እሚል ታገኛላችሁ በጋራ የተሰራ ንስሐ በጋራ የተሰራን በደል በጋራ እግዚአብሔርን ይቅር ማለት ይቅርታ መጠየቅ ግዴታ በአደባባይ የሰራነውን በደል በአደባባይ ይቅርታ መጠየቅ ግዴታ ይሄ ነው መድኃኒት የሚሆነው ድህነትን የምንፈልግ ከሆነ ከዚያም አልፎ ብዙ ነቢያት ለምሳሌ ኢሳይያስን ብንወስድ በጣም ጥብቅ ንግግሩ ተላላፊዎች ሆይ ይላል ኢሳይያስ ምዕራፍ 8 ቁጥር 6 ላይ ንስሐ ግቡ ወደ ልባችሁም ተመለሱ ይላል ህዝብን እንዳለ ተላላፊዎች ሆይ በጥቅል ስም ማለት ነው በደለኞች ሆይ በደለ ተላለፈ ነው በደለኞች ሆይ ወደ እግዚአብሔር ተመለሱ በአንድነት ወደ እግዚአብሔር ተመለሱ ይላል በአንድነት መመለስ የሚፈልግበት ጊዜ ነው ዛሬ ያለ ነው ዘመንን ለመሻገር ከፈለግን በአንድነት ወደ እግዚአብሔር መመለስ አለብን ይሄ የቤተ ክርስቲያን ሁነኛ ጥሪዋ ነው የቤተ ክርስቲያን እንደ ማህበረሰብ እግዚአብሔርን በድለናል በጣም ብዙ ነገር በዝምታም በቃልም በሐሳብም በተግባርም ሰው በድለናል ማህበረሰብን በድለናል ይሄንን እንደ ማህበረሰብ ወደ እግዚአብሔር መመለስን ይጠይቃል ይሄው ትምህርት ለምሳሌ በአዲስ ኪዳን እንዴት ተገልጿል በአዲስ ኪዳን ለምሳሌ በተለይ ዋናው ትምህርት የቅዱስ ዮሐንስ መጥምቅ ትምህርት ነው በአንድ ላይ ሆኖ ለሁሉም ህዝብ ነሱስ መቀርበት መንግስተ ሰማያት ይያለ ይጮህ ነበር በምድረ በዳ ሰው ሁሉ በሚሰማው ቦታ እየተዘዋወረ መንግስተ ሰማያት ቀርባለችና ንስሐ ግቡ ይሄ ቤተ ክርስቲያን ጥሪዋ ነው በእያንዳንዱ ቅዳሴ መግቢያ ላይ ያለው ደወሏ ይሄ ነው ንስሐ ግቡ የሚል ደወል ነው ያላት
نسحة ساتقبو ودك زافير مقربين لمنا لهزب هلو يعني تسمى لك يوهانس يعني نسمى أهون لهلو من نقروا يدن لم قين عندنا نقر هنا كأراج وش ودسو متقو إلا عند لا عند أين تزبوش ناتشو كارت قبر ميسا بس بسووش ودسو متقونا من النادرق عالوت عند بجننا ونزي سووش عند أين تبروفيشن ناتشو بروفيشن ناتشو كارتنا مكارت مكارتنا لروما منقست من النادرق بلو عالوت نسحوني ساتاتشوال انكدي بكتنا بعد رواباين ونسو سو يسمانو من النادرق يميلوت تاربكو عيدا لم كمي قبو بلاي اتوسادو إلا اتشوال مرسي ساتاتشوال عندما نعرفه وتدروش يروم وتدروش نزي غاز كباري ونامي بالوسا وش متو من النادرق عالوت أهونم ببودنو ببودن نساي سات أشوار نزي هدرقو إلى أشوار سأفوتش نافري سوا يعني متو كمي متو تفات ما النجاراتشو عند تفو أهونم لما نجست سمعت يميون فري أفرو يعني كارو ناتشو مسار كبار زافو سرت كمتوال تكررت على أشوار نزي عند ببودن ጻፎችን እና ፈሪሳውያችንም ልክ እንደዚህ ይናገራቸዋል ያ ነው አሁን እንደ ቡድን እንደ ጉባኤ እንደ ህብረት በተለያየ መንገድ በአንድ ሐሳብ እየተስማማን በደል እናደርጋለን በአንድ ሐሳብ እየተስማማን ያ የስምምነት በደል ነው ያ የስምምነት በደል ፈውስ ይፈልጋል ጌታችንም በትምህርቱ ይሄን ተናግሯል በማቴዎስ ወንጌል ምዕራፍ 9 ቁጥር 13 እና በተለይ ደግሞ በሉቃስ ወንጌል ምዕራፍ 13 ጀምሮ እስከ 15 ድረስ ይሄን ነገር ጥቅልል አድርጎ የነገረንን እንዲሁ ዝም ብዬ አነባዋለሁ። ሀጣንን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ይልና ተአምራት የተደረገባቸው ከተሞች ንስሐ ስላልገቡ ይወቅሳቸዋል። ተአምር ምልክት የተደረገበት ንስሐ እንዲገቡ ተአምር እንግዲህ ምልክት ነው። ምልክት የሚያደርገው እግዚአብሔር ንስሐ እንድንገባ ነው። በእኛ ዘመን ስንት ምልክት ታይቷል? ንስሐ እንድንገባ ስንት ነገር አይተናል ግን ልባችን አደንድነን አልፈናል ይሄ ሲሆን ግን ምን አለ መሰላችሁ ወዮልሽ ኮራዚ ወዮልሽ ቤተሳይዳ በእናንተ ዘንድ እነዚህ ከተሞች ናቸው ብዙ ህዝብ የሚኖርባቸው ከተሞች ናቸው በእናንተ ዘንድ የተደረገው ተአምራትና ምልክቶች በጢሮስና በሲኖዳ ሆኖ ቢሆን ኖሮ እነዚያ ጢሮስና ሲኖዳ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር ህዝቡን ተመልከቱ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር እናንተ ያያችሁትን የንስሐ ጥሪ የሆነ ምልክት ቢያዩ ኖሮ እነት እነት ላችኋለሁ በፍርድ ቀን ከናንተ ይልቅ ለጢሮስና ለሲኖዳ ይቀልላቸዋል አለ ይሄንኑ ምሳሌ ቅዱስ ሉቃስ ንስሐ ባትገቡ ትጠፋላችሁ ብሎ በደም ባርጎ ደመደም አሁን እንድንሻገር ሳንጠፋ እንድንሻገር ከፈለግን ንስሐን እናስብ በንስሐ ውስጥ የበደልናቸውን ይቅርታ መጠየቅ የበደልናቸውን ይቅርታ መጠየቅን የበደሉንን ደግሞ ይቅር ማለትን እናስብ ይሄ ነው ፍጹም ንስሐ ማለት ይሄን ሳናደርግ ወደ እግዚአብሔር መቅረብ አንችልም ይሄን ሳናደርግ ዘመንን መሻገር አንችልም ይሄን ሳናደርግ ዘመን መሻገር ብቻ አይደለም ዘመን ተሻግረን የምናገኘውን በረከትና መልካም ነገር ማግኘት አንችልም ይሄ መሰረታዊ ነገር የወንጌል ትምህርት ነው የቤተክርስቲያንም ጥሪዋ ነው ይሄንን ካለ በኋላ ሌሎች ምሳሌዎች ነግሯቸዋል ለምሳሌ በጣም ትልቁ ያደባባይ ንስሐ ከመንለው ትምህርት ውስጥ ትልቁ አንድ ሙሉ መጽሐፍ የተጻፈለት የነነዌ ታሪክ ነው ሙሉ መጽሐፍ የተጻፈው የነነዌ ሰዎች በድለዋል ዮናስ በቀጥታ ሄዶ በድላቸዋል ንስሐ ካልገባችሁ እሳት መቶ ያጠፋችኋል አላላቸው ይሄ በብሉይ ኪዳን ተጽፏል በአዲስ ኪዳን ጌታችን ክብር ይግባውና በትምህርቱ ጠቅሶታል እንደ ማህበረሰብ በጋራ ንስሐ ልንገባ ይገባል አሁን ትልቁ ነገር በተግባር እናደርጋለን በአንድ ላይ ሆነን ምህላን ወርዳለን በአንድ ላይ ሆነን 41 ግዚኦታ በአንድ ላይ ሆነን ማሐረናብ በአንድ ላይ ሆነን አድነን ግዚኦን እንላለን ግን በደላችንን ሳንናገር ነው ንስሐ ሳንገባ ነው ማረን የምንለው ይሄ ያስፈልጋል በድለናል ባለፈው ዘመን እኛም አጭ አይደለንም አባቶቻችን ሁሉ ሳይቀሩ እንደውም እንደ ሐሜት እግዚአብሔርን አባው ጮርቃ በበሉ የልጆች ጥርስ ተጠረሰ ብለው አሙት ይላል አባቶቻችን የበደሉትን በደል ሰብስበን ንስሐ ማለት ንስሐ መግባት ያስፈልጋል ለልጆች እንዳይተላለፍ ለልጆች በአደባባይ ንስሐ ገብተን በአደባባይ እግዚአብሔርን ማረን ማለት ይተበቀብናል ስለዚህ ዘመንን ለመሻገር የንስሐ ትምህርት የንስሐ ተግባር
يبيت كريستيان تلقو ترعانو بنسها وست هلو نقر مادرك هلو نقر مفتسب اللبن ينسها زمن بطعم هاتشروها تمهرت بطعم ميقر ماتشو زمن كتالي انجدي كالتوها كاسمتها عينو متجمرو يألت كتر يزمن كتر كزام يانسو دكت كالو دكاكا عيونو ساعتو تشالو مصحف كدوس بيفيسون كدوس باولوس بطبالاكو ليفيسون بلاكو ملكتو مرافارات لي تقباتشو مان بتقباتشو ساعي هتتلك إلا قد يتقب تبكو تمرت مالتا بتقباتشو ساعي هتتلك ساعي ساعتتلك إركن أوردو ساعي ساعتتلك تاروكو يكر تبابالو نساقبو ساعي ساعتتلك فكرا أوردو هينو تزازو يألت مالتا مكوان يامت يألت بدل عندك أنك هنا من هنا المسألات كيمي هنا يا أسر بيتو يكفتال قدم دكتور يا لو مالت سايت سان التارك لا سايت أن فانتا تستطن يا لو لا سايت أن الدل ستانو عند سهاي كتالكتش من هنا زاري عدد رغناتن بدل نسها سان قبا زاري تتعلا ونونسو سان التارك زاري بدل نون يكر سان الكادرن لم يكتلوك لا سايت أن كس ستانو الدل ستانو لا سايت أن فانتا تستط لا ديابيلوس فانتا تستط لا ديابيلوس من ستانو مسالاتشو يا كس ساند ستانو كساشن وصو ياو تتالتوال بلو انياني ميكاسبت انساند لديابلو ستانو بقلت مالتن ولتن يا كيمن هزلن سوستن يا راتن يا كنسيون دمو ورسي ونال بدل ورسي ونال سوستن يا راتن يا كنسي عرف عامت سيشاقر ما تاريكي ونال يبدل تاريكي ونال يان داي هونو زمن كمشاقرو بفيت يكرتان زمن كمشاقرو بفيت نسهان زمن كمشاقرو بفيت إركن هالزمن عديس ودتن ودتا زمنن بفكرنا تقبل اللبتونيتا ما قبل يمي قبل يهين بن نادرك يبيتا كريستيان عندو تلقو نقروا نقدي قدم كدولو جمرو يالكو تسويتش اللي نسها بمترات نسها انديقابو بما براتاتات نسها تشون بما قبل بيتا كريستيان متفصل ما تشون نقروا تشال مجمرا اللي نسها تطرالج نسها قبو بلا تطرالج كذا سويتش ودا نسها سيمات ودغمو من تارغات شوالج يبدأ عم تلقو قريبا يا pastoral theology إن الله لن يتمرتن ولا تسرع سوش نسها لما قمت يفعل قالوا يا منو بتن أو لكنه هات أتن ما كاتشي جميل على فعل جميل قالوا جن انديت ولو اندمي نجارو انديت ولو يعني نجار اندمي على ركض رموي كان كاتشوال سلاس بيتك سندم ولزيا مسألة اللات هروي الله سلاسي نجار نصوم مثل مصحف شوالة من بلو تناجروال لم انتفر الله كريستوس مكان بعد بابي بدري اللي بتعملك إرهاقتون تسقلوا إلهي لأن تسيلي لأنه بدل إلي اللي بتعملك ينيان بدل تشكمو بقراني وراقتون تسقلوا لذي نسا حاتياته لما راقف شكمه لما راقف كبدل إلي منزعت التفراء تبرت التالج هلو نمتناقر يكررها اللي إلالو عهونم يكررها اللي إلالو ممرا نسا يالتناقر كوالا يلونا دمدم كادر رقوبها لا سنوك بدفرات سنوك بستاتي لالو كتناقر وارا نزيلا يمدر صوت سيطان يشمكون بلب يتدبكون منفس قدوس يعوقون اغزابير يفتح يلال تملكت مكنياتو يفرال سو مناغر ميفراون كله يتناغرون تناغروتال باندبت يتناغرون كله اغزابير يفتح يلال مجرشا لاي معناته يعني بيتكريستيان سراوانو تابرت حتالج كبرت حتاج ودا نسان دي متا كادرغش بحالا دغمو سمتا اغزابير يفتح كادر بزم براتتو صغالنا بركات يمياغنيبتن كموت ودا هيوت يمي لووت ابتن كمي بسبس ودا ماي بسبس يمي شاقر ابتن هيوت كمي قوارت ابت زلالة ما هيوت ودا ميا قيني ابت كاروكسات ودا زدك تملسوا عالج مكني اتوم يالا نسها مشاقر ايجال يالا نسها متالف سلم ما ايجل مالتنا سلازي بانيا زمن لما اتقال الياهل على بدلكم يميل ما انما ينور على تفهم يميل كالا يا قدم يالكواتشو قبزنو على بدلكم تفاتي اللبن يميل كالا بونات እግዚአብሔር ይማረው ነው ምንለው ልብስተው ነው ምንለው ቤተክርስቲያን ጥሪዋ ያ ነው ራስን እንዲመረምር ታበረታታለች ግለሰብ ሆነን ማህበረሰብን በድለናል ግለሰብ ሆነን ግለሰብን በድለናል ማህበረሰብ ሆነንም ደግሞ ግለሰብን አሳደናል እነዚህ ሁሉ በማህበረሰብ ውስጥ አሉ ስለዚህ በአደባባይ የበደልነው በአደባባይ እንድንናገር ቤተክርስቲያን ደጋግማ ነስሁ ትላለች ንስሐ ግቡ نسها قبو تلالج يهنن نسها قبتن إركن
نسها جبتن صدقن عندنا جين يزمن الروا كل جزء بيتكسان تستل على فعلتنا قد إخبار أملاكاتنا شكماتنا بنسها وردن الفاتنا بنسها أتبن زمننا عندنا الشجر يردن وسبات الإخبار. سلام بفكر.